عند أملاك بمبيهون باب بولد بمنفس كدوسم سلام لا تشالو يتولداتشو بكريستوس بسماوي سفرا بمنفساوي بركات يتباركاتشو بزو سقا بزو مرات جقفو يازاتشو سماينا مدرنا يسرا يره الرهي مثنانات أملاكنا أبات أبات يهون اللاتشو بلجو بغوت بكريستوس دا تكفلو دا يتكفل اللي تعمل لتأه يدان هزب يهوناتشو የመንግስቱ የርስቱ ተካፋዮች ሁላችሁ ለእናንተ ሰላም ይሁን ጌታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ በድንጋሌ ስጋ በድንጋሌ ነፍስ ተምተን ተሆን የማርያም ልጅ ስሙ ከአባቱና ከመንፈሱ ጋር ተመሰገነ ይሁን እግዚአብሔር ልጆች በሉቃስ ወንጌል ምዕራፍ 251 ላይ ጌታ ኢየሱስ ክርስቶስ ይሄንንስ ፍቀዱ አለ እንግዲህ ዛሬ የምንማረው ለእግዚአብሔር ፍቃድ ስለመስጠት ነው። ፍቃድ እኛ የሰዎች ልዩ ስጦታችን ጸጋችን ነው። እግዚአብሔር ሲሰራን ለከሱን አስመስሎ ነው የሰራን። ማንወደው ነገር አናረግም አንፈልግም ካለልን ከለከለው ምንወደው ደግሞ ፍቃደኞች ሆነን ልንቀበለው እንደምንችል አድርጎ መፍቀድ የሚችል አድርጎ ነው የፈጠረን። ከዚህ ተነሳ ሁላችንም በሰባይም በመድረም ፍት በፍቃዳችን ነው እንንቀሳቀሰው እግዚአብሔርንም ለማመለክ ፍቃደኞች እንሆን ነው ልባችንን ለመክፈት ፍቃደኛ ስንሆን ነው ደግሞ በየትኛውም የህይወት መንገድ ጽድቅንም ስንሰራ በጎም መልካም ነገርም ስናደርግ ፍቃደኞች ሆነን ነው እንዲሁም ደግሞ ኃጢያተኞችም እንሆነው ለኃጢያት እጃችንን መስጠት ፍቃደኛ ስንሆን ነው ፍቃዳችንን አልፎ የሚሰራ አምላክም የለም እግዚአብሔር በሰማያት የምትኖር ሰራያችን ፍቃዳችንን ጠብቆ ነው የሚሰራው ከደጅቆ የሚያንኳኳለው ማንንም ድምጼን ቢሰማ ወደ እርሱ ገባለው የሚለው ፍቃዳችንን የሚጠብቅ አምላክ እንዳለ ነው የሚያሳየው ሰይጣንም ያለ ፍቃዳችን ምንም ሊያረገን አይችልም እኛ ኢትዮጵያውያን ብዙ ጊዜ በሰይጣን ማስተባበል እንወዳቸው ብዙ ነገሮች አሉ። ግን አብዛኞቹ ነገሮች የኛ ስተቶች ናቸው። ሰይጣን ክፉ ነው፣ ገዳይ ነው፣ አሳሳች ነው። ግን የኛ ፈቃደኝነት በህይወታችን ውስጥ ምን ለሚመጡ ብለትኛውም ነገሮች ዋና ነገር መሆኑን ፈጽሞ እርሳት የለብንም። እኛ ሰዎች ነን። በእግዚአብሔር በመሳሌው በአርያው ከፈጠራቸው ወገን። ስለዚህ ይሄንን የተባረከ ፈቃዳችንን ስጦታችንን ጌታ ኢየሱስ ክርስቶስ ይጠይቀናል። ፍቃዱ ይሄንን ምንድነው ምን ፈቀደው ለክርስቶስ አሁን ይሄ ለጥቅማችን ምን ትምርት ነው ምንማረው ለእግዚአብሔር ጥቅም ለክርስቶስ ጥቅም አይደለም ምን ፈቀደው ለራሳችን ጥቅም ነው መፍቀድ የሚገባን እንግዲህ እግዚአብሔር እኛ ለማገስ ይፈልግ እኛ ፈቃደኞች መሆን ይኖርብናል ከልባችን ከመንፈሳችን ለምሳሌ ባንድ ጉዳይ ላይ ዳተኞች እንሆናለን ዳተኞች በጣም ዝንጎች በዛ ምክንያት በስቦቻችን መንበጠብጥ ትላራችንን መንረብሽ የተሰጠንን ስራ የምናበላሽ ሰዎች ይዝን የዳተኝነት መንፈስ ያለብን ሰዎች አለን እንደዚህ አይነት ሰዎች ለመስተካከል ፈቃደኛ ነኝ ጌታ ያስተካክለኝ ማለት ይገባል ሲጸልይ ማለት ፈቃደኛ ነኝ ነኝ እግን አንዳንዴ በቃ ለተፈጥሮ የሆነ መላነጎች ላለው ብሎም ያልፉ ሰዎች አሉ እነዚህ ሰዎች አይስተካከሉ እንዳጠፉ እንዳበላሹ በዛም ደግሞ በተበላሸው ጤታቸው እንደተቀጡ እንደተጎዱ እንደጎደሉ ይኖራሉ ማለት ግን መለኮታዊ ኃይል ሰማያዊ ኃይል አለ ሰውን ከፍ ከፍ አድርጎ ቀድም ከመግቢያ ላይ እንዳልኩት በሰማያዊ ስፍራ በመንፈሳዊ በረከት የባረከ ሰማያዊ ኃይል አለ የእግዚአብሔር እጁ ሰማያትን የያዘ ነው ማንነታችን ላይ ለውጥ ሊያመጣ የሚችል ኃይል ያለው አምላክ ነው ያለን ዳዊት ኃይል ብዙ ነው ይላል ጥላቶች ዋሹብሃል እንጂ ኃይል ብዙ ነው ይላል ብዙ ኃይል ያለው አምላክ አለና ዳተኝነትን ቸልተኝነትን ግዴለሽነትን ማጥፋት የሚችል አምላክ አለ ብሎ ያሰው ፈቃደኛ ነኝ ለመለወጥ ፈቅጃለሁ በላንተ ቀይረው ህይወቴን ስራይ ማለት ከእግዚአብሔር እጅ ተቀብሎ መባረክ ማለት ነው ግን ችግሩን ላይ ላይ ተቶ መቀጠል ይሄ ብቻ አይደለም ኩርፊያ ለምሳሌ ብዙዎች የሚፈተኑበት ቤታቸው የሚረበሽበት
የትዳር አጋራቸው የሚቀጣበት ጓደኞቻቸው የሚቀጡበት ኩርፊያ የሚባል መጥፎ በሽታ ያለባቸው ሰዎች አሉ። አኩራፊነት ላኩረፈው ሰው የበቀል እርምጃ ነው። ለተኮረፈው ሰው ግን ስቃይ ነው። ብዙ ጊዜ ሰዎች አኩራፊዎች የተጎዱ ይመስሏቸዋል እንጂ ተኮራፊዎች ናቸው የሚጎዱት። በተለይ ትዳር ላይ ሲሆን፣ ኑሮ ላይ ሲሆን ቤቱ እንዲያስጠላ፣ ሰላም የሌለው ቤት እንዲመስል፣ ሚስትም ከሆነች ትታ ቤቱ እንድትሄድ፣ ባልም ከሆነ አምሽቶ እንዲገባ የሚያደርግ መጥፎ በሽታ ነው። አኩራፊነት የብዙዎች ከልጅነታቸው ጀምሮ ልማድ ሆኖ መጥቶ ኑሯቸውን እየረበሸባቸው አሉ። እነዚህ ሰዎች ማኩረፍ መስተካከል የሚችል የእግዚአብሔር ጣት ሊያስተካክለው የሚችል መጥፎ አመል እንደሆነ ተገንዝበው አምነው ፈቃደኛ ነኝ ለዚህ መቀየር መለወጥ እፈልጋለሁ ቢሉ ይለወጣሉ። ግን እኔ ምን ላድርግ እንግዲህ ከልጅነቴ ጀምሮ አኩራፊ ነኝ፣ ምን ማድረግ ችል ጸባዬ ነው ምንም ላደርገው አልችልም ቢሉስ? እንደዛው እንደሆኑ ሰው እንደተጎዳባቸው ወይም ሰው ትቷቸው እንደሄደ እንደተጎዱ ይቀጥላሉ ማለት ነው። ይህንን መፍቀድ ያስፈልጋል እግዚአብሔር በሕይወታችን እንዲሰራ። ሁሉን ቻይ አምላክ እንግዲህ ሰማይን ሰርቶ አሳይቶናል። በከዋክብት አድምቆ በማናቀው ድንቅ የሆነ የስነጠፈር ሳይንስ ሰማይን አዋቅሯል። ምድርን በዛ ልክ ከምንገምተው ከምናቀው በላይ አዋቅሯታል። ይህን የሚያክል ትልቅ አምላክ ይዘን እኛን ደካማ ጸባይ ለማስተካከል አይችልም ብሎ ማሰብ ልክ አይደለም። እግዚአብሔር ልጆች ለምሳሌ ሀዘን ሊገጥመን ይችላል። ሀዘን ሲገጥመን ፈቃደኛ ነኝ ለመጽናናት አጽናናኝ ልቤን ደግፈው ማለት ይገባል። ፈቃደኛ ሳንሆን ግን የፈለገ እግዚአብሔር ቃል ቢሰበክ ወንጌል ብንሰማ መዝሙር ብንሰማ ልንቀየር ልንጽናና አንችልም። በሀዘን ጉድጓድ ውስጥ ነው ወድቀን የምንቀረው። ሀዘን ደግሞ እድሜን ያሳጥራል ይላል ጠቢቡ ሰለሞን። የልብ ሀዘን እድሜን ያሳጥራል ይላል ጠቢቡ ሰለሞን። የገዛ ሀዘናቸው የገደላቸው ያላቸውን ጠራርጎ የወሰደባቸው በጣም ብዙ ሀዘን አፍቃሪዎች አሉ። በነገራችን ላይ ሀዘን ልክ እንደ ቡና ሱስ እንደ ሱስ የሚይዝ መጥፎ በሽታ ነው። በአግባቡ ማዘን በአግባቡ ማልቀስ ተገቢ ነው። ለተለየን ሰው እድሜ ልክ ግን ተቀምጦ ማቅለብሶ ማልቀስ ሱሰኛ የሀዘን ሱስ ይባላል እና ሴሰኝነት ነው። እግዚአብሔር የመጽናናት መንፈስ ሰጥቶናል። መንፈስ ቅዱስ ከኛ ጋር አለ። ስንጠመቅ ሁላችን በመንፈስ በውስጣችን የመንፈስ አለ። ያ መንፈስ እንዲሰራ እንዲያጽናና እንዲያበረታ ፈቃደኞች አንሆን። በፍጹም አልጽና አታምሱብኝ፣ በቃ አትበሉ፣ ዝም በሉኝ ብለው በእንባቸው ውስጥ ተደብቀው የሚኖሩ ሰዎች አሉ። ሰው ደግሞ ዝም ብሎ ሲያለቅስ፣ ልክ ያልሆነ ለቅሶ ሲያለቅስ የሚሳሳተው ስህተት በጣም ትልቅ ስህተት ነው። አምላኩ እግዚአብሔር እንኳን ሳይቀር እንዳያይ አይኖቹ ሊሸፈኑ ይችላሉ። ማርያም መግደላዊት በመቃብሩ አጠገብ ቆማ ታለቅስ ነበር። እነሳለሁ እኮ ብሏል፣ አልሰማችሁም? እነሳለሁ ያላት ጌታ የተሰረቀን እየመሰላ ስታለቅስ ነበር። ልክ ያለ ለቅሶ ነው። ምንም በፍቅር ቢሆንም ግን ለቅሶ ልክ አልነበረም። ጌታ ኢየሱስ ተገለጠላት። የአትክልት ጠባቂ መሰላት ነው የሚለው። እንባዋ ምን ያህል እንዳስመጣት የምታየው አጠገቧ ጌታዋ ቆሞ ልታይ አልቻለች። እና ልክ ያልሆነ ሀዘን፣ ልክ ያልሆነ ለቅሶ ውስጥ ያሉ ሰዎች ማልቀስ ማዘን አንዳንድ ጊዜ ከሰው ትኩረት መቀበያ መንገድ ሊሆን ስለሚችል እንደሱ ሲሆንባቸውና እግዚአብሔር እንዳጽናናቸው ፈቃደኞች ሳይሆኑ ይቀርተው ራሳቸውንም ሰዎችንም እየረበሹ እየተጎዱ ይኖራሉ ማለት ነው። ነገር ግን ፍቀዱ፣ ለመጽናናት ፍቀዱ። ለእነሱ ሰዎች እግዚአብሔር እንዳጽናናቸው ፍቀዱ። መንፈስ ቅዱስ እናንተን ለማጽናናት በቂ ነው። ምንም ግርግር አይፈልግም። በቂ ነው። እናንተ ደልቶን እኮ እኛ ሰው አስታመን ቀብረን የዬ ብለን 48 ዘክረን እኮ ነው የምናዝነው። አንዳንድ ቦታ ታይሆን በጦርነት ውስጥ አጠገባቸው ስንት ወንድሞቶቻቸውን እየተገደሉባቸው መቅበር እንኳን ሳይችሉ በበረሃ በምድረ በዳ እየተሰደዱ ጓደኞቻቸውን ትተው እየሄዱ በቃ ሀዘንተኛ የለ፣ ቀብር የለ፣ ጥሩምባ የለ፣ ግርግር የለ። ግን ተጽናንቱ በርትተው ወደፊት ሲሻገሩ ታዩዋቸዋላችሁ ሰዎች። እኛ ደግሞ ብዙ ነገር ተደርጎልንም ሀዘን ውስጥ ያለን ሰዎች አለን። ያ ሀዘን ሊለቀን የሚችለው ልንጽናና ፈቃደኛ ስንሆን ብቻ ነው። በእግዚአብሔር ኃይል መፍቀድ ይገባል። ሌላው በህይወታችን ውስጥ እድገት ለማምጣት ለመለወጥ፣ በስጋ ኑሯችን ብስቁልቁል ያሉ ነገሮቻችን እንዲስተካከሉ አምላካዊ ጥበብን እንድንቀበል በሰጠን ደግሞ በሰጠን ጥበብ ሰርተን እንድናተርፍ ፈቃደኛ መሆን አለብን። የብዙ ወጣቶች ችግር የመንፈስ ሞት ነው። ፈቃደኞች አይደሉ ለመለወጥ። ከዛ ይልቅ መቸገርን መለመንን ይመርጣሉ። መቀየር፣ መለወጥ፣ መስራት
ممرامر قرقاد بزام بزيم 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 بركفتو لمروت متغات يسولج ادات افنتانو هذا غير ملمنن اند تلك ينرو زادي ادرغو ني عارفونلينيم بقى زي غا موكري زيم غا سرتشي يالو بيت سوتشاچو وچا غير يالو زمدوتشاچو تكشالاي منورو بو سوتشالو መለወጥ የሚችሉ እንደውም አንዳንዶቹ ሰንበት ተማሪዎችም ሊሆኑ ይችላሉ የቤተክርስቲያን ጉባኤ የንግስ ዋና ሰዎች ሆናሉ ግን በህይወታቸው ስኪሳራ ናቸው ጠጋብላሽ ተታቸው እግዚአብሔር እንዳረዳቸው ይስማቸዋል ግን ከዛ ችግር ለመውጣት ፍቃደኞች አይደሉ ፍቃደኛ የሆነ ሰው በህይወቱ ለመቀየር ከእግዚአብሔር ዘንድ ጥበብን ይለምናል ያዕቆብ እንደተነገረ እንደነገረን ማንንም ጥበብ የሌለው ሳይነቅር በልግስና የሚሰጥ እግዚአብሔርን ይለምን ይላል አንተ ጥበብ የለኝም ትለኛለህ በዚህ ድሜ ሳይል ሳይነቀፍ የሚሰጥ አምላክ ሰማይ ላይ አለ ከሱ አምላክ ረዴትን ጥበብን ፈልጎ ህይወት መቀየር በሚሰጠን ጥበብ ደግሞ ትጋት ፈቃደኛ መሆን በቃ ለመለወጥ ለመስራት ለመማር በቃ ተከፈቱትን በሮች ያንኳኩ ለመግባት መትጋት ይፈልጋል እንቅልፍ ተኝቶ አልጋ ላይ ተኝቶ ሳይጸልዩ ተስፋ ቆርጦ ህይወት ይቀየራል ማለት ዘበት ነው እንደዚህ ሆኖ ህይወት ተቀየራች ሰዎች ይሉ ይሄ ሎተሪ እንኳን ቢደርሳቸው እንደዛን ሰዎች ኪሳራ ላይ ነው የሚወድቁት። እግዚአብሔር የትጋትን እንጀራ ለትጋት ነው የሰጠው። መፍቀድ ይፈልጋል ከእግዚአብሔር ጋር ለመስራት። ከኔ ጋር የሚሰሩ ያተርፋሉ ይላል እግዚአብሔር ቃል። አለ እግዚአብሔር የሚሰሩ ግን ይጎድላሉ። ለፍተው ጎተራቸውን ሞልተው ለሊት አድሩ። እንደዛ ባለ ጸጋ ሰው ጎተራቸውን ጎተራውን ሞልቷል እርሻው ፍሬያማ ሆኖለታል። ነፍሴ ቢጠጅ ብሎ ተኛ ግን አልተነሳ ለፍቶ ጥሮ ግሮ ሰርቶ እኮ ነው ያገኘው ግን ያገኘውን አመለከ እግዚአብሔር ነፍሱን ወሰደው በለለት ሰው ለፍቶም ቢሆን እግዚአብሔር ሲረዳው ካረዳው በስተቀር አይሻሻልም ሲረዳው ነው ሰው የሚሆነው ግን እግዚአብሔር ደግሞ እንደሚረዳ አምኖ ፈቃደኛ የሆነ ሰው በህይወቱ ውስጥ አምር ያየን ቢቀየር ይሄንን ማወቅ ይገባል እግዚአብሔር ልጆች አንዳንዶቻችን የፍቅር ጓደኞቻችን የትዳር አጋሮቻችንን እንደው በሆነ ምክንያት እናጣለን በተለይ ፍቅር ጓደኞቻችን ፍቅር ውስጥ ያለን ሰዎች በዛ ምክንያት ብዙ ነገራችን ይበላሻል እግዚአብሔር ፊትን ኮበልላለን በሉል መጠጋይ መኖር በሚችል አምላክ ጥላ ውስጥ ያድራል የሚለውን ሐሳብን ተውና ከሉል ጥላ እንወጣለን ስለዚህ ጥቃት ይደርስብናል በቀኛችን 10 ሺ በአጠገባችን ሺ ሊወድቅ ሲገባኛ መውደቅ እንጀምራለን ለምን ከሉል መጠጋይ ይወጣን እንመጣለን ስሜታችን ሲጎዳ እግዚአብሔርም በስሜታይነታችን አጠጋባችን እንዲቆም እንፈልግበት ጊዜ አለ። ፈቃደን ቢሆን ፈቃደን ባሁንችን ሲት ስጠኝ ይሄን ወን ስጠኝ ብለን እንጸልይበትም ጊዜ አለ። ፈቃደኛ ካልሆነ ከእግዚአብሔር ጋር እንጣላለን እንጠምደዋል። ያን ጊዜ መንፈሳችን ይጎዳል ለጥላት ጥቃት እንጋለጣለን። ቀስት ይመታናል። ነገሮች መቅሰፍት ወደ ቤታችን ይገባል ብዙ ችግር ውስጥ እንገባለን። ግን ከዚህ ችግር ለመውጣት ደግሞ አሁንም እድል አለን። መፍቀድ ይገባናል። እግዚአብሔር ይርዳኝ ይቀየረኝ ማጠቅመኝ ልጅ ካጠገቤ ሲወስድ ከበላል ፈቃደኛ ነኝ ማይጠቅመኝ ሰው ካጠገቤ ወስዷል እንዳላገባው ባሌ እንዳይሆን ፈልጎ ምሻሉን አይቶ አረገ ስለዚህ እንድቀየር ህይወቴን እንዲበረታ ንጽናና ፈቃደኛ ነኝ ብሎ ራስን ቶሎ ማስተካከል ይገባል ለዛ ግን እዛው ችግር ውስጥ ብዙ ጊዜያችንን እያሳለፍን ልንጎዳ እንችላለን በአጠቃላይ በህይወታችን ውስጥ ፈቃደኛ በመሆን ብዙ ታምራት ያያየን መኖር ምን ይችላልባችሁ ድሮች አለ እዚህ ነው ጌታ ኢየሱስ ፍቃዱ ይህንስ ፍቃዱ ያለው እግዚአብሔር ሲፈልጋል እግዚአብሔር ሲወደን ይጣራናል በዛም በዚህ መንገድ መፍቀድ ይፈልጋል ፍቃደኛ ድምጹን ሰምቶ ልብን ለከኛ ማድረግ እንደ እስራኤል አይገባ በቃና ሲለን ይሁን ዓለም ሲያስተላልፍ ሲያንገሸግሸን ይኖርነው ኑሮ እንደኪሳራ እንደሆነ ሲሰማን እግዚአብሔር እንደሚያስፈልገን ሲሰማን ሲጠማን ውስጣችን የጽድቅን ስትጠማ በጎን የአምላካችን ፊት ስትጠማ ጥሪው እየደረሰ ነው ማለት ነው ፈቃደኞች መሆን አለብን ቶሎ ብለን ንስሐ በመግባት ቃሉን ለመስማት የሚናገረንን ሐሳቡን ምን እንደምናደርግ ምን ልንሆን እንዲገባ እንደሚናገረን ለመስማት ራስ መዛየት ያስፈልጋል ተውልብ ያትጃጃል ብለብትቶስ ፈቃድ አይደለም ማለት ነው ፈቃድ ደግሞ ካልሆነ ምንም ነገር ሊሆን አይችልም የጌታችንንና መላእክት ቅዱስ ገብርኤል ያስፈቅዳት ነው እኮ የመጣው ያብራራላት የነበረው ያን ሁሉ ትንቢት እና ምስራች እንዲገባት ነው
ለምን አሜን ማለት አለባት? ፈቃደኛ ካልሆነ እጅ እግዚአብሔር በሰው ላይ ይሰራም። አሜን እንደ ቃል ትርልስ ስትል ነው ቃል ስጋ የሆነው ወዲያው። የሰውና እግዚአብሔር ተቀበ ማጸለ ማርያም የተጀመረው። ፈቃደኛ መሆኑ አግድ እንዴት ዓለምን እንደቀየረው አይታችኋል። ፍቃድ ሲሰጥ ለእግዚአብሔር ተአምር ነው ምን ያወልቃችሁ። ህይወታችን ብዙ መንገድ ይቀየራል። በብዙ መንገድ እንለወጣለን። በብዙ መንገድ እንባረካለን። ስለዚህ እግዚአብሔር ሲጠራን ከሱ ጋር ለመስራት ለመኖር ቆርበን ለመኖር ተሰብስበን ለመኖር ተቀድሰን ለመኖር ፍቃደኞች መሆን አለብን። ፍቃደኛ ሰው ሲፈቅድ ተአምር ይሰራል። የልብ መዛየት ከሰው ነው የመላስ መልስ ግን ከእግዚአብሔር ነው ይላል ምሳሌ። ልብ ፈቃደኛ ሲሆን ነው መላስ ሚናገረውን የሚያገኘው። ልያችሁ ህይወት የሚከናወነው እና ይሄንንስ ፍቃዱ የሚለውን ሐሳብ ሁላችሁም በደመርዳት አለባችሁ። አንዳንድ የሚሞግታችሁ በእግዚአብሔር ቃል ውስጥ ሆናችሁ የሚሞግታችሁ ነገር እናንተ ያልፈቀዳችሁ ዳተኛ ሆናችሁበት ነገር ካለ ቶሎ ራስን ማስተካከል ይገባል። በመዝሙር 95 ቁጥር 8 ላይ በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ ወይም እልከኛ አትሆኑ ይላል። እንግዲህ እግዚአብሔር ሲሰራ ወይም ከኛ ጋር አብሮ ሊሰራ ሊባርከን ሊያስተምረን ሊያንጸን ሲፈልግ ሊያግዘን ሲፈልግ ፈቃደኞች መሆን ምን ያህል ወሳኝ ነገር እንደሆነ መንፈስ ቅዱስ ዛሬ አስተምሮናል። ለሰማኑን በልቦናችን ጻፈልን ጌታችን ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። በረከቱ መንፈስ ቅዱስ ይባርካችሁ። እግዚአብሔር ከእናንተም ከቤታችሁም ጋር ይሁን። ትምርቱን ላይክ አርጋችሁ ደሞም ቤተሰብ ሆናችሁ ውጡ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።